ኢትዮ ቴሌኮም በአሁኑ ወቅት ያደገ ያለውን የቴሌኮም አገልግሎት የዜጎች ፍላጎትን ማከል ባደረገ መልኩ ደንበኞችን በማርካት ፈጣንና ተለዋዋጭ በሆነ የቴሌኮም ገበያ ብቁና ተመራጭ አገልግሎት ሰጪ ተቋም ለመሆን እየሰራ እንደሚገኝ የዘርፉ መረጃዎች ያመለክታሉ። ተቋሙ በ2013 በጀት ዓመት ባከናወናቸው ተግባራት ዙሪያ ለሚዲያ ባለሙያዎች መግለጫ ሰጥቷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የ2013 በጀት ዓመት አፈጻጸም ሪፖርት ለጋዜጠኞች ሲያቀርቡ እንደገለጹት ተቋሙ በበጀት ዓመት ከተለያዩ አገልግሎቶች 56.5 ቢሊዮን ብር ገቢ ማግኘቱን ተናግረዋል። 56.5 ቢሊዮን ገቢ ማግኘት ይችላል። በዚህም የቅዳችን 101.7% አሳክተናል ማለት ነው። ይሄ ለኛ በጣም ትልቅ አቺቭመንት ነው። በበጀት አመቱ 7.8 ቢሊዮን ብር ክፍያ የፈጸመ ሲሆን ከዚህ ውስጥም 26.6 ቢሊዮን ብር ለግብር ክፍያና 29.6 ቢሊዮን ብር ደግሞ ለተለያዩ የማስፋፊያ ስራዎች የተከፈለ መሆኑን ነው ስራ አስኪያጇ ያስረዱት። ከውጭ ምንዛሪ ጋር በተያያዘ በበጀት አመቱ 166.5 ሚሊዮን ዶላር ገቢ መገኘቱንም ዋና ስራ አስፈጻሚዋ አብራርተዋል። የውጭ ምንዛሪ ምናሳድግበትን አቅማችንን በደንብ ለማሳደግ የሚያስችል እንግዲህ ሰፊ ስራ ነው ስንሰራ የቆየነው። በአጠቃላይ 166.5 ሚሊዮን ዶላር ጀነሬት አድርገናል። ይህም የቅዳችን 106% ነው ማለት ነው። በሌላ በኩል የተቋሙ ደንበኞች ቁጥር 56.2 ሚሊዮን መድረሱን ነው ስራ አስኪያጇ ያብራሩት። ደንበኞቻችን ቁጥር 56.2 ሚሊዮን ደርሷል። በዚህ በጀት አመት እንግዲህ ካቀድነው የደንበኞቻችን ቁጥር ለማድረስ ካቀድነው 108% ለማሳካት ይችላል ማለት ነው። ከባለፈው አመት ተመሳሳይ ወቅት ጋር ሲነጻጸር የኩባንያችን የደንበኞች ቁጥር በ22% አድጓል ማለት ነው። ባለፉት 2 ወራት የቴሌብር ተጠቃሚ ደንበኞች ቁጥር 6.5 ሚሊዮን ደርሷል ነው ያሉት ስራ አስኪያጇ። አሁን 2 ወር የሞላው የቴሌብር የሞባይል ገንዘብ አገልግሎታችን አሁን ላይ 6.5 ሚሊዮን ደርሷል የደንበኞቻችን ቁጥር። ይሄንን እንግዲህ ደንበኞቻችንን ለማስተናገድ ደግሞ ወኪሎች ካሽን ካሽ አውት ለማድረግ ደንበኛ ለመመዝገብ አብረውን የሚሰሩ አጋሮቻችን እና እንደዚሁም ደግሞ ይሄንን የቴሌብርን አገልግሎት ተጠቅመው ንግዳቸውን ወይም ክፍያ ስርዓታቸውን ለማዘመን ከኛ ጋር እየሰሩ ያሉ በአጠቃላይ 21000 ደርሷል በዚህ በሁለት ወር ውስጥ ማለት ነው። ከስራ እድል ፈጠራ ጋር በተያያዘ በበጀት አመቱ ለ337000 ዜጎች ጊዜያዊና ቋሚ የስራ እድል መፈጠር እንደተቻለም ስራ አስኪያጇ አብራርተዋል። በየአመቱ ለ103 ከተሞች የ4G እና የ4G አድቫንስድ አገልግሎት ለማስጀመር ታቅዶ ለ68 ከተሞች ማዳረስ ተችሏል ብለዋል። የበጀት አመቱን ስኬት ምክንያት በማድረግም ለደንበኞች ከዛሬ ጀምሮ ለ3 ቀን የሚቆይ ከሌሊቱ 6 ሰዓት እስከ ምሽቱ 12 ሰዓት የ303 ፍሌክሲ ዩኒቲ እና የ1GB ኢንተርኔት አገልግሎት በነጻ ተሰጥቷል።